መጀመሪያ የሚቀርበው ከኢትዮጵያዊነት በፊት ክርስቲያንነት ነው። ክርስቲያንነቴ የማይፈቅዳቸውን ኢትዮጵያዊነቶች አልቀበላቸውም። እንግዲህ በእኔ አስተያየት አግብተን ትዳር ውስጥም ስላለንም ጭምር ነው። አታግቡ ብለን ነበር እንዴ? ቤስ ዶም ሰዎች ወደ ትዳር ውስጥ ገብተው ከነዚህ አይነት ነገሮች ነፃ ናቸው ማለት አችል። ተፈጥሯዊ የሆነ ነው ስለ ፍላጎትስ እንዴት ታውቃላችሁ? ስለምናቀው ባለትዳር የሆኑ ሰዎች ሆነው የዮሴፍ ፊልሞች የሚያዩ በርካታ ነው። ብዙ ጥናቶች አመላክታሉ። ወሲብ የማያምረው በማህበረሰቡ ዘንድ መከበር የማያምረው ልጅ መውለድ የማይፈልግ አያግባ። ባለትዳር ነበረ፣ ሶስት ልጆች አሉት እና ያለው ምንድነው በጣም ብቸኝነት ስለሚሰማኝ ከወንድ ጋር ግንኙነት የጀመረው እና ባታገቡ ኖሮ እንደዚህ ትናገሩ ነበር ወይ? ሙት ነክ የሆኑ ነገሮች ተጋፈጧቸው የሚባል ነገር የለም መጽሐፍ ቅዱስ ሽሽ ነው የሚለው። ስለዚህ ለመሸሽ ምንድነው ማድረግ ያለብን? ህጻናቶችን ሲያዩ ወሲባ የሆነ መነሳሳት የሚያሳዩ ሰዎች አሉ። ተመሳሳይ ጾታ ግንኙነት ለወሲብ ፊልሞችን ለማየት ራስን በራስ ለማካት ይህ ፕሮግራም ወደ ፌሚኒስትነት እንደማይወስዳችሁ በምን እርግጠኛ ነው? ስለኝ ወደ ተመልካቾቻችን ይህ ወደ ብርሃን የተሰኘ ፕሮግራማችን ነው። በዛጌታቸው ሁሊና ጥላባቸውና ትግስት እጅጉ ነን ወደ እናንተ የቀረብነው እንድትከታተሉን ግብዣችን ነው። ተመልካቾቻችን አስቀድመን እንግዲህ ከዚህ በፊት ወደ እናንተ ባደረስናቸው ሶስት ተከታታይ ቪዲዮዎች ስለ ወሰን እንዲሁም እድሜንና ጋብቻን አስመልክቶ በተለይም በሴቶች ህይወት የሚያመጣውን ጫና ያንን ተከትሎ ደግሞ ያልተገባ ውሳኔዎችን ወስነው ያልተገባ ትዳር ውስጥ እንዳይገቡ ያቀረብናቸውን ቪዲዮዎች ተመልክታችሁ አስተያየታችሁን ስለለገሳችሁን እጅግ አድርገን እናመሰግናለን። ስለተከታተላችሁንም እንዲሁም ዛሬ እንግዲህ በኮመንት መስጫዎች ላይ ያገኘናቸውን የእናንተኑ ጥያቄዎች መልስ የምንሰጥበት ጊዜ ይሆናል የሚኖር ሌላም ጊዜ እንደዚሁ አስተያየታችሁን አትቆጥቡ፣ ጥያቄዎቻችሁን ወደኛ አድርሱ። እንደዚህ ጊዜ ተጠብቀን መልስ እንሰጣለን ማለት ነው። በመጀመሪያ እንግዲህ ጥያቄዎቹን በቀጥታ ያነበብኩኝ ሶስታችንም ጥያቄዎቹን ለመመለስ እንሞክራለን ማለት ነው። አንድ የተነሳው ጥያቄ ባታገቡ ኖሮ እንደዚህ ትናገሩ ነበር ወይ? እናንተ እዛ ቦታ ላይ ስለሌላችሁ ነው እንደዚህ በጣም በድፍረትና በጠንካራ ስሜት የምትናገሩት እንጂ ባታገቡ ኖሮ እንደዚህ ትናገሩ ነበር ወይ የሚል ሐሳብ ያነሳ ሰው አለ። ምናልባት ሌላም ጥያቄ አንብቤ አንድ ላይ ጠቅለል አድርገን መልስ ብንሰጠው ደስ ይለኛል። አንድ ተመልካቻችን ያለን ነገር ደግሞ አለማግባትን አበረታታችኋል ወይንም ችግር የለም ብላችኋል የሚል አይነት ስሜት የሚሰጥ አስተያየት የሰጠን ሰው አለ። ከዛ ይልቅ እንዴት በጊዜ እናግባት፣ ትክክለኛውን ሰው እንዴት እንወቅ፣ መመዘኛዎቻችን ምን ምንድናቸው መሆን ያለባቸው፣ ፍቅርስ ምንድን ነው፣ የአይን ፍቅር ለትዳር ያበቃል ወይ፣ የእድሜ መግፋት ላለማግባት ጫና ሊሆን አይገባም ወይም እንቅፋት ሊሆን አይገባም፣ መውለድ ባይቻል እንኳን ጉዲፈቻ የሚባል አማራጭ አለ። እነዚህን አንስታችሁ ሰዎች ወደ ትዳር እንዲገቡ ኢንከሬጅ ነው ማድረግ ያለባችሁ ወይንም መደገፍ ነው ያለባችሁ፣ ማበረታታት ነው ያለባችሁ እንጂ አለማግባትን ፕሮሞት ማድረግ ወይንም መደገፍ የለባችሁም የሚል ሀሳብ ያነሳልን ተመልካች አለ። እናንተ ስላገባችሁ ነው እንደዚህ የምትሉትም ያለን አለ። ስለዚህ ይህንን እስኪ ጠቅለል አድርገን አንድ ላይ ብናየው ጥሩ ነው እና በተከታታይ ቪዲዮዎቻችን እንዴት ነው አታግቡ ብለን ነበር እንዴ ቤዚ? አታግቡ ብለን ያበረታታንበትን ቦታ እኔ በግልጽ ማየት አልቻልኩኝም። ከዛም ኮሜንቶቹንም ካነበብኩኝ በኋላ በደንብ እንደገና እስቲ ያለው ነገር ምንድን ነው የሚለውንም አዳምጫለሁኝ እና ያበረታታንበት ቦታ አልታየኝም አታግቡ የሚለውን። ነገር ግን ምንድን ነው ሰዎች ትክክለኛ ባልሆኑ ምክንያቶች ወደ ትዳር ሲገቡ ይስተዋላል እና እነዛ ደግሞ ትክክለኛ ያልሆኑ ምክንያቶች ለማግባት ምክንያት መሆን ስለሌለባቸው ሰው እንዴት ነው በተስተካከለ ሪዝን ወይንም ምክንያት ወደ ትዳር መግባት ያለበት የሚለውን ነው በደንብ ኢንፈሳይዝ ማድረግ የሞከር ነው ብዬ ነው የማስበው። እንግዲህ ደግሜም ስለሄድኩበት ማለት ነው እና አታግቡ ቶታሊ የሚለውን ነገር ሳይሆን
እንዴት ነው ሰው ትክክለኛ ወደ ሆነ ሜሬጅ መግባት የሚችለው? እንዳነሳዋቸው ትክክለኛ ያሉኑ ምክንያቶችስ ወደ ትዳር ውስጥ ለመግባት ሰዎችን እንዴት እየገፉ እንዳለ ምን አይነት ጫና ያሳደሩባቸው እንደሆነ እነዛን ጫናዎች ግን ሰዎች አስተውለው አይተው ከነዛ ጫናዎች ውጪ በሆነ ማንነት ትክክለኛ ወደ ሆነ ትዳር እንዴት ይግቡ የሚለውን ነገር ነው እኛ በደንብ አበክሮ ሰተን ማውራት የፈለግነው። ሌላው ከዚሁ ጋር ደግሞ ያነሳሹ ቲጂ ሌላውም ተመልካቻችን ደግሞ ያነሳው አንድ ሐሳብ እናንተ የችግሩ ተካፋዮች ወይንም ደግሞ ችግር ውስጥ ያላችሁበት ስለ አይደላችሁ ወይንም ደግሞ ያገባችሁ ስለሆናችሁ ሚል ደግሞ አንስቷልና እንግዲህ በእኔ አስተያየት አግብተን ትዳር ውስጥም ስላለንም ጭምር ነው ይሄ ነገር በደንብ ኢሹ ሆኖ መነሳት እንዳለበት ያሰብ ነው። እንደ ችግር ሊነሱ የሚችሉትን ኢሹዎችም በሜሬጃችን ውስጥ የገጠመንን ፕራክቲካሊ ሆነውን ተጨባጭ ሆነውን የተለያዩ ነገሮች ኤክስፒሪየንስ ስላደረግንም ነው ይሄንን ነገር ማንሳት የፈለግነው ብዬ ነው ማስበው። እንግዲህ ይሄ የኔ አስተያየት ነውና ስለምናቀው ነው ነገሩን በደንብ ማውራት የፈለግነው እንጂ ስለ አግብተንኛ በቃ የራሳችን ነገር ስለጨረስን ሌላው ሰው አያገባ ይያልን ሌላውን ሰው እየደገፍን አይደለም የሚለው ነገር በደንብ እንዲሰማ ልክ ነው። ሌላ ተመልካቻችን እኮ በዚ ሌሎች ተመልካቾቻችን አንድና ሁለት ብቻ አይደሉም። ሌሎች በርካታ ተመልካቾች ደግሞ እንደዚህ አይነት ችግር ውስጥ ያሉ እህቶችን የሚያውቁ አው እነት ነው። በእንደዚህ አይነት የማህበረሰብ ጫና የእድሜ ፍርሃት ባንፎክ ዚያነሳናቸው ምክንያቶች ወደ ትዳር ገፍተው ያስገቧቸው እህቶች አሁን ግን ዋጋ እየከፈሉ ያሉ የሚያውቋቸው ሰዎች እንዳሉ እንዲሁም ደግሞ በጣም የሚያበረታታ አንዲት እህት የራሷንም እንኳን ነገር ገልጣ ሌሎች እንዲማሩበት የጻፈች እህት አለች። እኔ በእንደዚህ አይነት ግፊት ወደ ትዳር ገብቼ ይሄው ዋጋ እየከፈልኩኝ ነው ያለሁት ብላ ማለት ነው። ስለዚህ አታግቡ ሳይሆን ዋናው ለጥባችንኛ ምንድነው በትክክለኛ ሪዝን አግቡ በትክክለኛው ምክንያት ወደ ትዳር ገቡ የሚል እንደሆነ ምክንያታችን ነው እኔም የተረዳሁት። ትዳር ውስጥ እንደውም ትዳር ውስጥ አንገባ ብናወራው ምናልባት ስላልገባንበት ተስፋ በመቁረጥ በቃ እንደውም አስፈልግም እንዳለን ሊወሰድ ይችላል። ግን እኛ ትዳር ውስጥ ሆነን سنናገር ሚዛናዊነቱን የጠበቀ ነገር ውስጥ እንዲገቡ የተሻለ ነገር ውስጥ እንዲገቡ ሁለተኛ ማንኛውም مناገረው ነገር እንደ እግዚአብሔር ቃል ነው مناገረው እንጂ የራሳችንን ድክመት ለመሸፈን የምንጠቀምበት መድረክ አይደለም። ወደ ብርሃን ምናልባት ተመልካቾቻችን ወደ ኋላ ሄደው ወደ ብርሃን የሚለው ይሄን ፕሮግራም ለምን እንደተዘጋጀ ማየት ይችላሉ። እና ለምን እንደተጀመረ በግልጽ ተናግረናል። ወደ በጨለማ የተሰወረ ብዙ የማይወሩ የማይነጋገሩ ሰዎች ትክክለኛ ጉዳያቸው ሆኖ ይያለ ግን አውጥተው ማይናገሩት ነገር አለ። ቢናገሩትም መፍትሄ ላያገኙ ይችላሉ ወይ ሰዎች ሊኮነኗቸው ይችላሉ ላይረዷቸው ይችላሉና እንደዚህ አይነት በእንደዚህ ምክንያት ከጌታ ቤት የሚወጡ አሉ። ህይወታቸው ወደ መጥፎ አቅጣጫ እየተጓዘ ያሉ ሰዎች ስላሉ ነው ወደ ብርሃን የጀመር ነው ማለት ነውና በደንብ ደግሞ ማየት ይችላሉ ስለ ሱዶ ኋላ ያሉትን ቪዲዮዎች ማየት ይችላሉ። ስለዚህ የተነሳንበት የእግዚአብሔር ቃል ምን ይላል ወደ ብርሃን ማውጣት ማለት ወደ እግዚአብሔር ቃል የእግዚአብሔር ቃል ለእግዚአብሔር ቃል ማጋለጥ ማለት ነው ነገርና ለኛ መለኪያችን እሱ ነው ያለበለዚያ እኛ ምን ሰታለን ሰዎች ስለሆነ ነውነት ነው። በዛ ላይ ደግሞ እኔ አንድ የሚታየኝ ነገር ምንድነው አሁን ስለዚህ ስለ ትዳር ብቻ ወይም ስለ ወሰን ብቻ ሳይሆን ከዚህ ቀደምም ያቀረብናቸውን ርዕሶች እንደገና ደግሞ ወደፊትም ደግሞ ልናቀርባቸው አቅደን ያስቀመጥናቸውን ርዕሶች ስናነሳ ማለት እኛ ከነዛ ማህበረሰባዊ ችግር ብለን ካቀረብነው ከነዛ ከሶሻል ክራይሲሶች ውስጥ ኤግዘምትድ አይደለንም እኛ ራሳችን ማለት ነውና ወይንም ደግሞ ልክ እንዴት ነው እንደ ፈሪሳዊ እዚህ ጋር ቁጭ ብለን እኛ በነገሩ ላይ በጣም ፐርፌክት ሆነ እንዲያርጉና እንዲያታድርጉ ዱስ ኤንድ ዶንትስ የሚል አይነት እንትን አፕሮች ይዘን ወይንም አቀራረብ ይዘን እንደ ቀረምንም ተመልካቾቻችን እንደዛ ባይቆጥሩት ደስ ይለኛል። ምክንያቱም እኛ ራሳችን አንዱ የማህበረሰቡ አካል ነን። በመናነሳቸው ርዕሶች ውስጥ እያንዳንዳችን የተጎዳንበት ነገር ሊኖር ይችላል የተማርንበት ነገር ሊሆን ይችላል ከራሳችን ኤክስፒሪየንስ የተጎዱ ሰዎች ሊኖሩ ይችላሉ። በዛ ላይ ደግሞ አንድ ነገር ምናምን አለ እውቀት ሁለት አይነት ነው አይደል ስለ አንድ ነገር ቲዮሬቲካሊ ማወቅ አለ
ደግሞ ፕራክቲካሊ ማወቅ አለ ወይንም ደግሞ እንደው የግሪኩን ወርድ ብናየው ኖሲስ እና ኤፒግኖሲስ ነው አይደል ተብሎ የሚከፈለው ኖሌጅ ባይ ኢትሰልፍ እና ኖሲሱ ስለ ወይንም ይሄ ቲዮሬቲካል እውቀቱ ስለሆነ ስለሚነገር ነገር ማወቅ ነው ኢንፎርሜሽኑ መረጃው መኖር ነው ኤፒግኖሲሱ ግን ስለዛ ስለ ስፔሲፊክ ስለሚነገረው ስለሚወራው ነገር ፕራክቲካሊ ሆነውን ኖሌጅ ማወቅ ነው ወይንም አጣጥሞ ኤክስፒሪየንሻሊ ሆነ ተመክሮ ያለው እውቀት ማወቅ ነው እና ሁሉንም ነገሮች ተመክሮ አለን ብለን ቦልድሊ ባንናገርም ግን ምናነሳቸውን አብዛኛዎቹን ኢሹዎች ግን ተመክሮ አለን ብዬ አስባለሁኝ እኔ እንግዲህ እነዛን ነገሮች ደግሞ ስናወራ ከኛም ከህይወታችንም ራሱ የምናካፍለው ነገር እንዳለ በማመን ነው እንደገና ሰው ቀድም እንደተናገርኩት ፐርፌክት ሆኖ ወይንም ደግሞ ፍጽምና ኖሮት አይደለም ስለሆነ ነገር ተነስተው መናገርም ያለበት ይሄን በጣም መሰመር የሚገባው ትልቅ ነገር ነው ብዬ አምናለሁኝ ኢምፐርፌክት ከሆነ ነገር ውስጥም ለሰው ሊጠቅም የሚችል ነገር ይወጣል። ያው እነት ነው እኛኮ ከስንወለድ ጀምሮ ባለተዳር አይደለንም ደሞ አይደል እንዴ? የሆነ ጊዜ ላይ ያላገባን ነበርን እና ያላገባች ሴት መሆን ምን ማለት እንደሆነ የምናውቀው እናውቀዋለን። ዛሬ ላይ ሆነ እናውቀዋለን። የፈረውንም ጫና እናውቀዋለን። እያንዳንዱን በካልቸር ውስጥም ነበር ካልቸራሊም የሚመጣውን ነገር እናውቀዋለን። ከዚህም ጋር ተያይዞ እንዲሁም ስለ ካልቸር ስናወራም ስለነበረ የዌስተርን ነገር ለማምጣት አው እንደዛም ያለን አንድ ጥያቄ አለ እና እኛ በኢትዮጵያ እኔ በበኩሌ እንግዲህ እናንተንም በደንብ አውቃለሁ ወክላለሁኝ ብዬ ማስባለሁኝ ኢትዮጵያዊነትን በደንብ ኢንተርቴን ምናደርግ ሰዎች ነን ብዬ ነው ማምነው የተወለድንበትን ያደግንበትን ማህበረሰብ የሚያናንቅ ወይንም ደግሞ አንደርማይን የሚያደርግ ዝቅ አድርጎ የሚያይ አስተሳሰብ ማናችንም ጋር የለም። ቤተሰቦቻችን ትልቅ ሚና አላቸው ያደግንበት ማህበረሰብ ትልቅ ሚና አለው የተጓዝንበት እያንዳንዱ መንገድ ትልቅ ሚና አለው ብዬ አምናለሁ። ታሪካችን ራሱ እንደ ኢትዮጵያዊነት ራሱ ታሪካችን ትልቅ ሚና አለው። ከዛም ደግሞ በበለጠ ክርስትናችን ደግሞ ትልቅ ሚና አለው። አይደለም እኛ ስለ ካልቸር ስናወራ ባይብልንም ደግሞ አንደርማይን ማድረግ የለብንም። የኢትዮጵያን ባህል በአጠቃላይ እየቀጠቀጠን ወደታች ለማስቀረት ጭምር ሌላው ተመልካቻችን ደግሞ መንፈሳዊነቱንም ለማጠፋት በቃ እንዴት ነው ሁሉ ነገር በስጋ ባይምሮ ምናምን እያደረጋችሁት ነው ወደ ፍልስፍና ነገር እያደረጋችሁት ነውና ይሄ ከመንፈሳዊነት ጋር የሚጣረስ ነው የሚልም ሐሳብ አለ። ከካልቸር ጋር ከባህል ጋር ብቻ ሳይሆን ከመንፈሳዊነትም ጋር እንደሚጣረስ አድርጎ ያቀረበው ሰው አለና ይሄን እንግዲህ እግዚአብሔር ቃል ይዳኘን። ባህልም ቢሆን እኮ በእግዚአብሔር ቃል ነው አይደል እንዴ የሚዳኘው? ማንኛውም ነገር ባህላችን ስለሆነ ኢትዮጵያዊ ስለሆንኩኝ ብቻ ማልቀበላቸው ነገሮች አሉ። ምክንያቱም መጀመሪያ የሚቀድመው ከኢትዮጵያዊነት በፊት ክርስቲያንነት ነው። ክርስቲያንነቴ ማይፈቀዳቸውን ኢትዮጵያዊነቶች አልቀበላቸውም። ማጠለው መመዘኛ የማጥለያዬ መጽሐፍ ቅዱስ ነው። የእግዚአብሔር ቃል ካልደገፈው ኢትዮጵያዊነቴም ሆነ ሴትነቴም ሆነ ማንኛውም ነገር ያለሁበት ግሩፕ የሚያመጣቸውን ነገሮች በእግዚአብሔር ቃል አጥልዬ ከእግዚአብሔር ቃል ከተረፉ ይቆረጣሉ፣ ከእግዚአብሔር ቃል ከጎደሉ ይጨመርባቸዋል። እንደዚህ ነው የምናደርገውና ማንንም አደረገው ዌስተርኖችም አደረጉት ማንንም አደረገው ነገሩ መጽሐፍ ቅዱሳዊ ነው ወይ? ዋናው መመዘኛችን ስለ ወሰን የተነጋገርነው ነገር መጽሐፍ ቅዱሳዊ ነው ወይ ነው? እግዚአብሔር በወሰን አያምንም ወይ ነው? እግዚአብሔር ስለ ጋብቻ መመዘኛዎች አይናገርም ወይ? ሌላ ለምሳሌ አስተያየት ሰጠን ሰው ያላመነን ሰው ቢያገቡ ጥሩ ጸባይ ካለው ምን ችግር አለው ነው? ይሄ እንግዲህ እንደ ሰውዩ አመለካከት ጥሩና መልካም ባህሪ ብሎ የመዘናቸው ነገሮች ወደ ጋብቻ እንዲያስገቡ ፈቅዶ ሊሆን ይችላል ያ ሰው። ግን መጽሐፍ ቅዱስ ምን ይላል ነው? እዚህ ቦታ ላይ አሁን የእያንዳንዳችንን ኦፒኒየን ወይም ምልከታ ለማንጸባረቅ ሳይሆን እዚህ ቦታ ላይ ተቀመጠ ነው እንደ እግዚአብሔር ቃል የሆነውን ጥበብ የገባንን ነገር ለሰዎች ለማካፈል ነውና መመዘኛው በዚህ እንዳልሽው ባህልም አይደለም። ባህላችንን እንወዳለን ከእግዚአብሔር ቃል ጋር እስካልተጣረሰ ድረስ። ቤተሰቦቻችንን እናከብራለን ከእግዚአብሔር ቃል ጋር እስካልተጣረሱ ድረስ። ጓደኞቻችንን እንወዳለን ያሉንን ነገሮች ሁሉ ግን ከእግዚአብሔር ቃል ጋር እስካልተጣረሱ ድረስ ነው የምንወዳቸውና የምንቀበላቸውና ዋናው መመዘኛ ሊሆን የሚገባው የባህልም የምንም ሳይሆን የእግዚአብሔር ቃል ነው። ሌላ አንድ ተመልካቻችን ያነሳው ጥያቄ ደግሞ እንደዚሁ ተፈጥሯዊ የሆነውን ወሲባዊ ፍላጎትስ እንዴት ታዩታላችሁ? ለምሳሌ ያለማግባት ችግሮች ብላችሁ እናንተ ያቀረባችኋቸው አለመውለድ እነዚህን ብቻ ነውና
ያለማግባትን ተከትሎ የሚመጣ ወሲባዊ ፍላጎት ለምሳሌ መጽሐፍ ቅዱስ በፍትወት ከመቃጠል ያግባ የሚል ሐሳብ አለው። ስለዚህ ተፈጥሯዊ የሆነው ወሲባዊ ፍላጎትስ እንዴት ታዩታላችሁ? ይሄንን ምዕራባውያን ኮንሲደር ሳያደርጉ ወይም ይሄንን ሳያገናዝቡ ጋብቻን በደፈናው እየተቃወሙ ለተመሳሳይ ጾታ ግንኙነት ለወሲብ ፊልሞችን ለማየት ራስን በራስ ለማርካት ለነዚህ አይነት ነገሮች የተጋለጡት በዚህ ምክንያት ነው እና ይሄንንስ የሚል ይሄንን ማድረስ አድርጉልን የሚል ጥያቄ አለ። አዎ ይሄኛውም ጥያቄውን ማለት የተናገርንበትን መንፈስ ካለ መረዳት የመጣ ይመስለኛልና እኛም በዚህ ነገር በደንብ እናምናለን። አንደኛ ተዳር አስፈላጊነቱ፣ ሁለተኛ ደግሞ እግዚአብሔር በመልኩ ነው የፈጠረንና እኛ ለእግዚአብሔር ክብር ለማምጣት ነው የተፈጠረው። ስለዚህ ያንዳንዱ የሰጠን ፍላጎቶች ለሱ ክብር እንዲሆን ነው፣ በዛ እግዚአብሔር እንዲከበር እንዲመለክ ነው። በእያንዳንዱ ባሉንም ወሲባዊ በሆኑ ፍላጎቶቻችንም እነሱ ለነሱ የምንሰጠው ምላሽ እግዚአብሔርን የሚያከብር እንዲሆን ነው። ሰይጣን ይሄንን ነው ከመጀመሪያም እግዚአብሔርን መሳደብ ስለሚፈልግ በእግዚአብሔር ላይ ስለሚዋሽ ነው ይሄን ውዳል ተፈለገ። ለምሳሌ ወንድን ከወንድ ጋር ተመሳሳይ ጾታ አሁን የተባሉት የተጠቀሱትን ነገሮች የእግዚአብሔርን ማስተር ፕላን ወይም ትክክለኛ የሆነውን የእግዚአብሔርን እቅድ ኮራፕት በማድረግ ወደማይሆን አቅጣጫ በመወሰድ ነው ሰይጣን እንደዛ ያደረገውና ዓለምም እሱን ያደርጋል። እኛ ግን የተናጋገርን የነበረው እንደውም ሰዎች ወደ ትዳር ውስጥ ገብተው ከእንደዚህ አይነት ነገሮች ነፃ ናቸው ማለት አንችልም። ለምሳሌ ጤናማ ያልሆነ ትዳር ውስጥ ከገቡ የተለያየ ነገሮችን ፍራቻ፣ እድሜ እየሄደ ነው የሚል ነገርን ፍራቻ፣ ባለፈው የጠቀስናቸው ነጥቦች አሉ። ገንዘብ ለማግኘት ወይ ደግሞ ለራሳቸው ክብር የሚሰጣቸው ስለመሰላቸው ወይ የራሳቸውን ማንነት በዛ ሰው ውስጥ ብቻ በማየት በተለያየ የእግዚአብሔር ቃል የማያስቀምጠው መመዘኛዎች ከእነሱ ተነስተው ወደ ትዳር በትክክለኛ ባልሆነ ምክንያት ቢገቡ እነዚህ ለነዚህ ነገሮች እንደውም የበለጠ ተጋላጭ ይሆናሉ። እንደውም ጥናቶች የሚያሳዩት ባለትዳር የሆኑ ሰዎች ሆነው የወሲብ ፊልሞችን የሚያዩ በርካታ እንደሆኑ ብዙ ጥናቶች ያመለክታሉ። ራሳቸውን በራሳቸው የሚያረኩ ሰዎች አሉ። ይህንን የሚያረጉት በምንድን ነው? በትዳራቸው ውስጥ ደስተኛ ስላልሆኑ እና እነዚህ ነገሮች እኔ እንደውም አንድ ሰው ድሮ የተማርኩበት ትምህርት ቤት አስተማሪ የነበረ ተመሳሳይ ጾታ ምንድን ነው ግብረስዶ የሆነ ሰው ነበር እና ባለትዳር ነበረ፣ ሶስት ልጆች አሉት እና ያለው ምንድን ነው በጣም ብቸኝነት ስለሚሰማኝ ነው ከዚህ ከወንድ ጋር ግንኙነት የጀመረው እና ትዳሩን ፈቶ ወደዛ አይነት ነገር ውስጥ የገባው ማለት ነው። ይሄ በእርግጥ በምዕራባውያኑ ዓለም የተለመደ የሆነ መጥቷል። ያም ሰው ከዛ የመጣ ሰው ነው እና ምን ለማለት ፈልጌ ነው፣ ይሄ ሰውዬ ትዳር አይደለም የያዘው። በክርስትና ውስጥ የሚኖር ሰው ነበረ፣ ግን በትዳሩ እንደዚህ አይነት የተለያየ ነገሮች ሲመጡ ሰይጣን ወደዛ ወደማይሆን የህይወት ዘይቤ ውስጥ ከተተው ማለት ነው። ስለዚህ ይሄ ነገር ይጠብቀናል ወይ? ትዳር ውስጥ መግባታችን ነው ወይ ከነዚህ ነገሮች የሚጠብቁን? ባላገባ ህይወታችን ውስጥ እግዚአብሔርን ስናከብር አስቀድማችሁ መንግስቱና ጽድቁ ፈልጉ ሌላው ይጨመርላችኋል የሚለው የእግዚአብሔር ቃልና ትዳር ተጨማሪ ነገር ሆኖ የሚመጣልን ነገር ነው። የእግዚአብሔር ፍቃድ ስለሆነ ማለት ነው። ትዳር በራሱ ጥበብ በራሱ ማስተዋል ፈልጎ የሚያገኘው ነገር አይደለም። ትዳር የእግዚአብሔር ስጦታ ነው። ይልቁንም በእግዚአብሔር በመደገፍ የሚጨመርለት ነገር ስለሆነ ማለት ነው። እና ከእነዚህ ነገሮች ይገድበዋል ብለን እኔ ብልዬ አላምንም። ሳምሃል ሊረዳው ይችላል። ጤናማ የሆነ ሲሆን ግን ፍጹም የሆነ እግዚአብሔርን የሚያስደስት በጎ የሆነ ነገር አለው ማለት ነው። እና ሰዎች ያን ነገር እንዲፈልጉ ነው የእኛ የተናገርንበት መንፈስ እሱ ነው። ሰዎች ጤናማ የሆነውን የእግዚአብሔር መልካም ፍቃድ ያለበትን በጎ ፍቃድ የሆነውን የእግዚአብሔርን ሀሳብ እንዲፈልጉ፣ ትዳርም ቢሆን ማንኛውንም ነገር ማለት ነው ሲፈልጉ ለእግዚአብሔር ክብር ያን ነገር እንዲያደርጉት ነው። በተሳሳቱ ሞቲቮች እንዲጀምሩ አይደለም። በእርግጥ እንደዛም ሆኖ የጀመሩ ሰዎች አይስተካከልም ማለት አይደለም። የእግዚአብሔርን እርዳታ ፈልገው ነገሮቻቸውን ሊያስተካክሉ ይችላሉ። ጀነራላይዝ ማድረግ የሆነ እንደዚህ ብለን ድምዳሜ መስጠት ባይሆንም ግን ከመግባታቸው በፊት ቢጠበቁ ምንድን ነው ክፋቱ? ከመግባታቸው በፊት እነዚህ ነገሮች በማስተዋል ቢጀምሩት፣ በጸሎት በእግዚአብሔር ላይ ተደግፈው ቢጀምሩት ምንድን ነው ሞቲቫቸውን አጥርተው ለምንድን ነው ይህን ነገር ውስጥ እየገባው ያለሁት ብለው ቢገቡስ ምንድን ነው ክፋቱ? እና የተናገርንበትን መንፈስ ሰዎች እንዲረዱት ነው። ግን ይህንን ስንል ሰዎች የሚሰጡን አስተያየት በጣም በቃ የሆነ ገንቢ ብቻ በቃ ምንድን ነው ሆይ ሆይ እሳይ እሳይ እንዲሉን አይደለም። በጣም ደስተኞች ነን ሰዎች በሚሰጡት በተለያየ አመለካከቶች እና አስተያየቶች። እኛም እንገነባበታለን፣ ከስተታችን እንታረማለን። ቅድም ቤዚ ስትይ እንደነበረው እኛም ከእነዚህ ነገሮች ኤግዘምት አይደለንም፣ ፍጹም አይደለንም። ስለዚህ ራሳችን እንድናንጽም ስለሚረዳን
ገንቢ የሆኑ አስተያየቶቻችን እንዲሰጡን እናበረታታለን። ይሄ ተመልካቻችን እንግዲህ ያነሳው ነጥብ የሚናቅ ነጥብ አይደለም። ህሊ እንዳለችው ግን ከዚህ ነገር የሚጠብቀን ነገር ማግባት ብቻ ነው ወይ ነው ሊረዳ ይችላል እንዳልሽው እንጂ እንደው ቀደም እንዳልሽው ወደ ተሳሳተ ትዳር የገቡ ሰዎች አብልጠው በዚህ ነገር ተጠቂ ይሆናሉ። ምክንያቱም ያላገባው ሰው ተስፋ ያደርጋል። እግዚአብሔር ትክክለኛው ሰው አንድ ቀን ይሰጠኛል ብሎ ተስፋ ያደረገ ራሱን በመግዛት የመኖር እድሉ ሰፊ ነው። ያገባው ሰው ግን የገባበት ነገር ትክክል እንዳልሆነ ሲረዳ ተስፋ በመቁረጥ ጭራሹንም ወደ እንደዚህ አይነት ነገሮች አብልጦ ይገባል። ይሄ ማለት እንግዲህ እንደው በትክክል በጽሁፍ የተደገፈ ነገር ማቅረብ አልችልም። በጣም ብዙ የምንሰማቸውና የምናያቸው ነገሮች በባለትዳር ሰዎች ኮሚት የሚደረጉ እንደዚህ አይነት ችግሮች ይበዛሉ። በከተማችንም ላይ የምናውቀው እንደዚህ አይነት ችግሮች ይበዛሉ። በትክክለኛው ጋብቻ እንዳልገባ ፋይንድ አውት ሲያደርግ ተስፋ በመቁረጥ ስለሆነ የሚንቀሳቀሰው ጥፋቱ የበለጠ ነው የሚሆነው፣ የከፋ ነው የሚሆነው። ምክንያቱም ትዳሩን ቢፈታ ማህበረሰቡ የሚያደርግበትን መገለል፣ የሚያደርግበትን ጫና፣ የሚመጣበትን አለመከበር፣ የሚመጣበትን ፍርድ ስለሚያስብ ምን እያደረገ ነው የሚቆየው ይሄ ሰው? በቃ ችግሮቹን መርሳት የሚችልባቸው ሌላ የጎንዮሽ መንገዶች እየፈለገ ነው የሚሄደው ማለት ነው። ለዚህም ነው በጣም ያልተጠበቁ ነገሮች በባለትዳር ሰዎች ኮሚት ሲደረጉ ወይም ሲከናወኑ የሚስተዋሉት ያልተጠበቁ ጥፋቶች። እና እግዚአብሔር ራስን የመግዛት መንፈስ ለቅዱሳን ሁሉ ሰጥቷል። እና ይህንን ራስን የመግዛት መንፈስ ተጠቅመን ራሳችንን እየገዛ እንኖራለን እንጂ ባለትዳር ስለሆንም ራስ አይገዛም፣ ባለትዳር ስላልሆኑም ደግሞ እንደው ሁሉ ቦታ አይረገጥም። እግዚአብሔር የሰጠንን ራስን የመግዛት መንፈስ መታመን እንችላለን። ከዚሁ ጋር ተያይዞ አንድ ሰው ምን የሚል አስተያየት አስቀምጦልናል። ወሲብ የማያምረው፣ በማህበረሰቡ ዘንድ መከበር የማያምረው፣ ልጅ መውለድ የማይፈልግ አያግባ። እኔ ግን በማንኛውም ምክንያቱ ይሁን አገባለሁ። እንግዲህ ወንድ ይሁን ሴት አላውቅም፣ ፕሮባብሊ ሴት ነው የሚሆነው። እንደዚህ ብሎ ያስቀመጠልን ሰው አለ። እና እነዚህን ነገሮች ከመቃወምና እነዚህን ነገሮች ከመካድ አይደለም ቪዲዮን ያዘጋጀ ነው። ነገር ግን እነዚህ ነገሮች በቂ ምክንያት አይደሉም ወደ ትዳር ለመግባት። ምክንያቱም ትዳራችንን ማህበረሰብ አይኖርልንም። ማህበረሰብ ስናገባ እንዳከበረን፣ ስንፈታ ደግሞ ካከበረን በላይ ያቀለናል። ስለዚህ ወደ ፍቺ ሊሄድ ሊደርስ የሚችል ትዳር ውስጥ በቂ ባልሆነ ምክንያት አንግባ የሚል ሀሳብ እንዳለን እዚሁ ላይ አስረግጭ ማለፍ ስለፈለግኩኝ ነው። እንደዚህ አይነት ትግል ውስጥ የሚኖሩ ብዙ ሰዎች አሉና ከማግባትና ካለማግባት ጋር ብዙ የሚያያዝ አይመስለኝም። አሁን ቲጂ እንዳልሽው ራስን መግዛት አለ። ሁለተኛ ደግሞ ከህፃነታቸው ጀምሮ ተያይዞ የሚመጡ ችግሮች አሉ። አንዳንዶቹ አይዞሌሽን፣ ከልጅነታቸው ጀምሮ ያለመወደድ ስሜት የሚሰማቸው ሰዎች፣ በተለያየ በቃ ይሄ ክፍተት ያላቸው ሰዎች ወደዚህ ነገር የመግባት ወደዚህ የሚላቸው ነገሮች ምንድን ነው? ለምሳሌ ልቅ የሆነ ዮሴፍ ፊልሞችን ማየት፣ ተመሳሳይ ፆታ፣ ራስን በራስ ማርካት ምናምን ተብሎ የተጠቀሱት አሉ። እና እንደዚህ በጣም ወደ እነዚህ አይነት ነገሮች የመግባት ነገር አላቸው። እና ሳይንሱም ያንን ነው የሚያሳየው። እና እነዚህ ነገሮች በክርስቶስ ኢየሱስ ባገኙት ማንነት መሙላት ይችላሉ። አንደኛ ማን እንደሆኑ በክርስቶስ ኢየሱስ ማን እንደሆኑ ራሳቸውን ካወቁ እና ያንን ደግሞ ቤዚዬ ቅድም ስትይ እንደነበረው ኤክስፒሪያንሻል በሆነ ወይም ደግሞ እለት በእለት በመለማመድ ያንን ህይወት በመለማመድ በመኖር በሚመጣ ነገር ሊቀየር ይችላል። ሌላው ግን አገልጋዮች ራሱ አሉ፣ ራሳቸውን አውጥተው እኔ ከእንደዚህ አይነት ትግል ውስጥ ነኝ ያለሁት፣ ለምሳሌ ይልቅ ወሲብ የማየት አዲክሽን ወይ ሱስ አለብኝ ብለው አገልጋይ የነበሩ ሰዎች በድብቅ ህይወታቸው ሲያረጉ ባለትዳር የነበሩ እግዚአብሔርን ሲያገለግሉ የነበሩ ሰዎች ግን ወጥተው ለሌሎች ሰዎች ሲያስተምሩ የሰማቸው ብዙ ሰዎች አሉ። እና ምንድን ነው የሚናገሩት? እንደዚህ አይነት ትግሎች ወደ ቤታቸው ሲመጡ የተለያየ በህይወታቸው ማስቀመጥ ያለባቸው የሚከለክሉ ከልካይ ነገሮች ያስፈልጋሉ። ለምሳሌ ዝሙት ነክ የሆኑ ነገሮች ተጋፈጧቸው የሚባል ነገር የለም መጽሐፍ ቅዱስ። ሽሽ ነው የሚለው። ስለዚህ ለመሸሽ ምንድን ነው ማድረግ ያለብኝ? ለጓደኛቸው ወይ ለሚያምኑት ሰው ያን ነገር በማካፈል እንዲጸልይላቸው በማድረግ የሚጠቀሟቸውን ደግሞ እነዚህን ነገሮች አካውንታቢሊቲ ተጠያቂነት እንዲኖር በማድረግ ለምሳሌ ቤዚ ሁል ቀን የኔን ስልክ እንድታየው ካረኩኝ ቤዚ እያየች መቼም እንደዚህ አይነት ምንድን ነው ልቅ የሆኑ ነገሮችን አላደርግም። ለብቻቸው የሚሆኑበትን ነገር በመቀነስ እና እውነት ነው እግዚአብሔር ነፃ ያወጣል፣ የኢየሱስ ስም ደግሞ ነፃ ያወጣል። እናምናለን። ሊጸለይላቸውም ይገባል።
ነገር ግን እነዚህ ነገሮች ሁሉ በዙሪያቸው በማስቀመጥ ነው ከዛ ትግል ውስጥ የሚወጡት። አሁን ለምሳሌ ህፃናቶች ላይ ህፃናቶችን ሲያዩ ወሲባዊ የሆነ መነሳሳት የሚያሳዩ ሰዎች አሉ። ማለት ዳሪው ነው ሰዎች ማለት ነው። ለዚህ ይሄ ባለማግባት የመጣ ነገር አይደለም። አዲክሽን ተብሎ አንድ እንደ አንድ እንደ ነው ሳይካትሪክ ፕሮብለም ነው። አዎ ሳይካትሪክ ፕሮብለም ተብሎ ተቀምጧል። እንደውም አሁን ያው ከልቅነታቸው የተነሳ ያወጡትም ነው አይደለም። ይሄ ሌላ ችግር ነው አንደርስታንድ መደረግ አለባቸው ምናምን ያሉ ያወጡት ነውና ምንድነው ይሄ በቃ ጤናማ ያልሆነ ዝንባሌ ነው። እውነት ነው። ከማግባት እና ካለማግባት ጋር ቀጥታ የሚያያዝ ሳይሆን አንደኛ ራስን ከመግዛት ጋር የሚመጣ ሁለተኛ ተያያዥ ያለው ቦንዴጅ የሆነ የተጣበቀባቸው የሆነ ያልተፈታ ችግር አለ። እሱ ችግር መሰበር አለበት። እነሱም ደግሞ ተጠያቂነታቸውን የሚጨምር ነገር በዙሪያቸው ማረግ አለባቸው። ባለትዳርም ቢሆኑ ማለት ነው። ባለትዳርም ቢሆኑ ለነዚህ ነገሮች ተጋላጭ ናቸው። የሚያረጋቸው ብዙ ነገሮች አሉ። እና እነዚህ ነገሮች በህይወታቸው ማስቀመጣቸው መንፈሳዊነት ነው። እኔ ቴክኒካል ነገር አድርጌ አላየው። እውነት ነው። አንድ እግዚአብሔርን የሚያከብሩበት መልኩ እሱ ነው። በየለቱ ራሳቸውን ሲክዱ ኢየሱስን ለመምሰል ራሳቸውን ሲያስለምዱ እኮ ይሄ ማለት ነው። ሌላ ነገር አይደለም። እና እነዚህ ነገሮች በየለቱ በማድረግና በማለማመድ ራሳቸውን ነፃ ሊወጡ ይችላሉ። እግዚአብሔርን የሚያከብር ህይወት ሊኖሩ ይችላሉ። ባለትዳርም ሆኑ አልሆኑ። በእርግጥ ግን እኛ ወደ ጋብቻ መምጣትን በጣም የምንደግፈው ሐሳብ ነው። የእግዚአብሔር ሐሳብ ነው። የእግዚአብሔርን መንግስት እናሰፋበት ትውልድ የሚመጣበት እግዚአብሔርን የሚያውቅ ትውልድ ለጽድቅ የሚቆም ትውልድ የሚመጣበት መስመር እውነት ነው። እንደግፈዋለን 100% እና ግን እነዚህ ነገሮች ማድረጋቸው አንዱ የመንፈሳዊነታቸው መገለጫ አንዱ ለእግዚአብሔር የሚሰጡት እግዚአብሔርን የሚያከብሩበት መንገድ እንደሆነ ነው። ያው እንጂ ባለትዳር መሆናቸው ከነዚህ ነገሮች ካለማድረግ የሚያቀብ ነገር ብቸኛ የሚያቀብ ነገር ሆኖ መቀመጥ የለበትም የሚለው ነው። በደንብ ማስመር ይፈልግ ነው። ምክንያቱም እንደ ተባለው ህሊን ብለሻል ቲጂን ብለሻል እኔም አሁን ደግሞ የማስረግጭ የሚለው ነገር ባለ ትዳሮች ሆነው አግብተው ቺት የሚያደርጉ ማስተርቤት የሚያደርጉ ፖርኖግራፊ የሚያዩና ሌሎች ተያያዥ የሆኑ ነገሮችን የሚያደርጉ ነገር ሰዎች አሉ። በቃ ፎር ሹር። ስለዚህ ችግሩ አለማግባት ብቻ አይደለም። በቃ ተገብቶ ማለት አካውንታብሊቲ አስመልክቶ አንድ ማቀው ሰው ስል ያው በአገልግሎት በርቀት ማቀው በጣም ማደንቀው ሰው በአገልግሎቱ በጣም የምባረክበት ሰው ትልቅ እግዚአብሔር ሰው የተናገረውን ነገር አስታወስኩኝ። ይሄ ሰው 47 ዓመት በትዳር 51 ዓመት በአገልግሎት የቆየ ሰው ነው። ለ51 ዓመታት እግዚአብሔርን በታላቅ መሰጠትና ክብር ያገለገለ ሰው ነው። በምንም ነገር በእንደዚህ አይነት ጉዳይ ስሙ ተነስቶ የማያውቅ ሰው ነው እና ብዙ መጽሐፎችን የጻፈ ብዙ የመጽሐፍ ቅዱስ ትምህርት ቤቶችን የከፈተ የተለያዩ ሚኒስትሪዎችን በዓለም ዙሪያ ስታብሊሽ ያደረገ ሰው ነው ይሄ ሰው እና ስለ አካውንታብሊቲ ሲናገር የራሱ ልምድ ምንድን ነው ያለው? እያንዳንዱ የምጠቀማቸው ማንኛውም ኤሌክትሮኒክስ ማንኛውም ዲቫይስ ሌሎች የቤተ ክርስቲያን ሽማግሌዎች አክሰስ ሊያደርጉት የሚችሉት ከፍተው ሊያዩት የሚችሉት ነው የማደርገው አለ። ደግሞ ሰው ነኝና የተለያዩ ፈተናዎች ወደ እኔ ሊመጡ ይችላሉ አለ። ግን በሚመጡበት ጊዜ ደብቄ ጨለማ ውስጥ አስቀምጬ እንትን አላረጋቸውም አላፋፋቸውም ኢንተርቴን አላደርጋቸውም እንዲያድጉ እንዲጠነክሩ እጅግር እንዲያበቅሉ አልፈቅድላቸውም አለ። ደሙመንት ያቺ ፈተና ወደ እኔ ስትመጣ ራሴን አካውንታብል ያደረኩላቸው በቤተ ክርስቲያን ውስጥ የታመኑ ወንድሞች ሽማግሌዎች የቤተ ክርስቲያን ሽማግሌ የቤተ ክርስቲያኑ ፓስተር ነው እሱ እንግዲህ ነገር ግን ለቤተ ክርስቲያን ሽማግሌዎች ራሱን አስገዝቶ እንዲያዩት እንዲያውቁት ያለበትን ነገር ሁሉ በግልጽነት እንዲረዱት ያደርጋል። ስለዚህ ማንኛውም ፈተና ወደ እኔ በሚመጣበት ሰዓት መጀመሪያ ሐሳቡ ሲጫር ገና እንደዚህ አይነት ከሌ የምትባል እህት ቴክስት ታደርግልኝ እንደዚህ አይነት ስሜት ተሰማኝ ብዬ ለዛ ሰው ነግረዋለሁ። ልክ ያንን በመነግርበት ሰዓት ነገሩ ወደ ብርሃን ስለሚወጣ ወዲያው አቅም ያጣል። ከዛ በኋላ ደግሜ አላስባትም ያችን ሴት አለ እና ይሄንን 51 ዓመት የመጣሁት እንደው ምንም አይነት ፈተና ወደ እኔ አጠገብ ሳይደርስ ምንም አይነት ቴምፕቴሽን ሐሳብ ወደ አይምሮ ሳይወረወር ቀርቶ ሳይሆን የሚመጡን ሐሳቦች በመግለጥ እያዋረድኳቸው በመግለጥ ልክ ምንድን ነው የሚለው ያዕቆብ ምንድን ነው የሚለው ምኞት ጸንሳ ኃጢአትን ትወልዳለች። አሁን ይሄ ሰው ምንድን ነው የሚያደርገው? ኃጢአት ከመሆኑ በፊት ምኞት እያለ ለጓደኞቹ ያከሽፈዋል፣ ይነግራቸውና ወደ ብርሃን ሲያመጣው ይቃጠላል። በቃ ነገሩ ከዛ በኋላ አቅም ያጣል። ከዛ በኋላ እሱ ብቻ አይደለም ልክ እኛ ብቻ እንደምናውቀው የሚሰማን ነገር ትልቅ ጉልበት አለው እኛ ጋር። በነገራችን ላይ ሚስጥር አድርገን የያዝነው እኔ ብቻ ነኝ ይሄን ነገር የማውቀው የምንለው ነገር በጣም ጉልበት አለው።
ለሶስ ለአራት ሰው ከነገርነው ግን ያ ነገር ጉልበት ያጣል። ከዛ በኋላ እኛ ጋር እንደበፊቱ መስራት አይችልምና ይሄ ሰው 51 አመት የመጣውበት ሚስጥር ብሎ ያገልጋዮች ስልጣና እዚህ ሀገር መጥቶ ውጭ ሀገር ያለ ሰው ነው እዚህ ሀገር መጥቶ ሲሰጠን የተናገረው ነገር ይሄንን ነው። አካውንታቢሊቲ ለሰዎች ነገሩን ገልጬ መስጠት ነው 51 አመት እንድመጣ ያደረገኝ ብሎ ነግሮናል። ምናልባት ለሚስቱ የመንገር ድፍረት ላይኖረው ይችላል። ምክንያቱም እሷ ሚስቱ ናትና የተለየ አይነት ስሜት ሊፈጠርባት ይችላል። ኢሞሽናል ኢንቮልቭ ሜሬጁን ማስክ ክሊየር ይችላል። ነገር ግን የታመኑ ወንድሞች አሉ ለነሱ ነገሩን ወዲያው ወስዶ ገልጦ ይሰጣቸዋል። ሁሉም ነገር ጦርነቱ ስትራግሉም ሁሉም ነገር የሚጀመረው አይምሮ ላይ ነው ከሐሳብ ነው ሁሉም ነገር እንትን የሚለውና መጽሐፍ ቅዱስ ሲናገር ጳውሎስ በመልእክቶቹ ላይ በሮሜም መጽሐፍ ላይም በቆሮንቶስ መጽሐፍ ላይም ስለ ሐሳብ የተናገራቸው ቦታዎች አሉና የሮሜው ምን ይላል? በአይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። ልክ ነው። የሆነ ነገ አድጎ ኃጢያት ሊሆን የሚችል ነገር ከሌላው ሰው ልንደብቀው ምን ይችላል ነገር እና የተለያዩ አይነት ነገሮች ሊጨምሩን የሚችሉ ነገሮች አይምሮ ላይ ነው የሚነሱት። ሁልጊዜም ሐሳብ ላይ ነው የሚነሱት። አይምሯችንን ደግሞ እለት እለት በእግዚአብሔር ቃል በማደስ ከእንደዚህ አይነት ነገሮች መራቅም እንችላለን። ወይንም ደግሞ ራሳችን ላይ ደግሞ we invest የእግዚአብሔርን ቃል ራሳችን ላይ invest በመናደርግበት ልክ በጣም በቃ ስትራግል ውስጥ ልንገባ ምንችልባቸው ነገሮች መቀነስ እንችላለን። ሌላው እንግዲህ አንድ ተመልካቻችን ያነሳው ጥያቄ ደግሞ አለ። አንድ ብቻ አይደለም ነገሩ የሁለቱን ተመልካቾች አንድ ላይ ብንመልሰው ደስ ይለኛል። ያላመነ ሰው ስለማግባት የተነገረ ነገር አለና ይሄንን ነገር እንግዲህ በጣም በጥንቃቄ በሁለት ከፍለን ልናየው የሚገባ ነገር ነው። ምክንያቱም የሌላኛው ተመልካቻችን ጥያቄ ኦሬዲ ያላመነ ሰው አግብተው ስለሚኖሩ ሰዎች ነው። የመጀመሪያው ግን መልካም ጠባይ ይኖረው እንጂ ያላመነ ሰው ብናገባ ምን ችግር አለው ብታገቡ ምን ችግር አለው የሚል ነገር ያነሳሰው አለ። ስለዚህ ያላመነን ሰው መልካም ጠባይ ያለው ብሎ አስቦና አቅዶ አሁን ተነስተው ስለማግባት ለብቻ የሚታይ ነገር ነው። ሁለተኛው ደግሞ ኦሬዲ ያመነ ያላመነ ሰው አግብተው ስለሚኖሩ አማኞች ይሄም በሁለት መልኩ ሊታይ ይገባዋል። ምክንያቱም ከመጀመሪያውኑ ሁለቱም አላማኝ ሆነው ከተጋቡ በኋላ አንደኛው ጌታን ተቀብሎ ሊሆን ይችላል ወይንም ደግሞ አማኝ ሆኖ በተለያዩ ምክንያቶች የማያምን ሰው ኦሬዲ አግብቶ የሚኖር ሰው አለ። ዞሮ ዞሮ ሁለቱም አማኝና አላማኝ ሆነው የኖሩ ናቸው። እነዚህኞቹ ደግሞ አማኝ ሆነው ያላመነ ሰው ባገባ ምን ችግር አለው የሚል ጥያቄ ያላቸው አሉና እነዚህን መጽሐፍ ቅዱሳዊ የሆነ መልስ የሚያስፈልጋቸው ጥያቄዎች ናቸው። አድሬስ ማድረግ አለብን። እንግዲህ ይሄንን ጥያቄ የጠየቀው ተመልካቻችን ክርስቲያን ከሆነና የሚያምነው በመጽሐፍ ቅዱስ ከሆነ መጽሐፍ ቅዱስ በቃ አጥር ምጥን ብሎ ግልጽ ሆኖ የተቀመጠ መልስ አለው በዚህ ጉዳይ ላይና ጳውሎስ 2/3 የአዲስ ኪዳን መጽሐፍ የጻፈ ሐዋርያ 1ኛ ቆሮንቶስ መጽሐፍ ላይ ክሊርሊ ያስቀምጣል። የመጀመሪያው ያመኑ ሰዎች ያላመኑ ሰዎች ጋር ተጋብተው ስለሚኖሩ የጻፈው ክሊር የሆነ ነገር አለው። ያ ክሊር የሆነ ነገር ደግሞ ምንድነው? ኦሬዲ ሜሬጁ ሃፕን ካደረገ ምንም ቲጂ ቀደም እንዳልሹ ኮንቨርት ያደረገው ሰው ቀስ ብሎም ቢሆን መጀመሪያ ሁለቱም ሳያምኑ ተጋብተው ከዛ በኋላ ከጊዜ በኋላ አንደኛው ሰው ጌታን አግኝቶ ቢሆን ወይም ደግሞ እንደተነሳውም ደግሞ በተለያዩ ምክንያቶች ትክክል አይደለም ቫሊዴት አናደርገው ምንለው ምንነው አማኝ ሆኜ እኔ አሁን እንደ አማኝ እየተንቀሳቀስኩ ባለሁበት ሁኔታ የማያምን ሰው ሄዶ ማግባትን ቫሊዴት አያደርግም መጽሐፍ ቅዱስ ሮንግ ነው ብሎ ነው የሚያስቀምጠው። እና እኔ ያመንኩኝ ሆኜ የማያምን ሰው ስለማግባት ከሆነ ኢሹን ምናነሳው በደንብ በግልጽ የተቀመጠ ነገር ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደውም ባነበው ደስ ይለኛል። ምዕራፍ 6 ቁጥር 14 ላይ ምን ይላል? ስለ ሪሌሽንሺፕ ነው የሚያወራው። በደንብ የምዕራፉን ኮንቴክስት ከላይ ጀምሮ ማየት ይችላሉ ተመልካቾችም። ስለ ሪሌሽንሺፕ ሲያወራ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመጻ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ህብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይንስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ ኖራለሁ በመካከላቸውም መላለሳለሁ አምላካቸውም ሆናለሁ እነርሱም ሕዝቤ ይሆኑኛል እያለ ይቀጥላልና ከማያምኑ ጋር
በማይመቻ ከሄድ መጠመድ ራሱ from the very beginning wrong ነው ነው በቃ እኔ ማምን ሆኜ ከማያምን ወንድ ጋር ልጠመድ የምችልበት ምንም አይነት አካሄድ የለውም መከተለው ይሄንን መጽሐፍ ከሆነ ማለት ነው ክርስቲያን መሆን ማለት የጠባይ ማሻሻል አይደለም ጠባይ ማሻሻል አይደለም አሁን ተመልካቻችን ያቀረቡት ሐሳባቸውን ማስረጃ አድርገው ያቀረቡት ነገር ምንድነው መልካም ጠባይ ካለው ክርስትና አዲስ ፍጥረት የመሆን ጉዳይ ነው አዲስ ፍጥረት የመሆን ጉዳይ ከእግዚአብሔር የመወለድ ጉዳይ ነው ስለዚህ አሁን ከእግዚአብሔር የተወለደና ከእግዚአብሔር ያልተወለደ ብለን ነው ሰውን ካታጎራይዝም እናደርገው እግዚአብሔርም ሰዎችን የሚያቀው በሁለት መልኩ ብቻ ነው በክርስቶስ የሆነና በክርስቶስ ያልሆነ ስለዚህ የኛ ካታጎሪያችን እኛ ተለይተን የወጣን ህዝብ ነን ይሄ ግልጽ ነገር ነው ምንም ልንሸፋፍነው የማንችለው ነገር አዲስ ፍጥረት ነን ተለይተን የወጣን ህዝብ ነን ከእግዚአብሔር የተወለድን መጽሐፍ ቅዱሳችን በኤፌሶን 2 ከቁጥር 1 እስከ 3 ድረስ ሲናገር የማያምኑ ሰዎች እናንተ ባላመናችሁበት ጊዜ እንደነበራችሁት አለቃው መንፈስ አሁን በማያምኑት ልጆች ላይ የሚገዛው አለቃው መንፈስ እናንተም እኮ አማኝ ሳትሆኑ በፊት በእናንተ ላይ ይገዛ ነበር የልቡናችሁን ሐሳብና ፈቃድ ያስደረጋችሁ ይነዳችሁ ነበር ይላል ስለዚህ እኛንም ይመራል መንፈስና የማያምነው ሰው የሚመራው መንፈስ የተለያየ ነው ማለት ነው የሚለያየው የአባት ልዩነት የሚመራን መንፈስ ልዩነት ከጀርባችን ሆኖ የሚነዳን የሚመራን መንፈስ ልዩነት ነው እንጂ የሰውየው ፐርሰናሊቲ የሰውየው ጠባይ የሰውየው መልክና ቁመና የሰውየው ያለውና የሌለው ነገር አይደለም እዚህ ጋር ማተር የሚያደርገው ከእግዚአብሔር ተወልዷል ወይስ አልተወለደም? ለዛም ነው ለእግዚአብሔርና ቤልሆርን ምን ያጋጥማቸዋል ብሎም እኮ የሚጋጠሙበት ምንም አይነት ኮመን ግራውንድ የለም በቃ ስለዚህ የማያምንን ሰው ማግባት በቃ ትክክለኛ አይደለም መጽሐፍ ቅዱሳዊ ነው we're not judging ሰዎችን ጀጅ ያደረግን አይደለንም እኛ ያመነን ሆነን ያመነ ስለአገባን ያላመነ ያገቡትን ጀጅ ያደረግን አይደለንም አምነው ከማያምን ሰው ጋር እየኖሩ ያሉ አሁን ካረንትሊ እየኖሩ ያሉ እነሱስ የሚል አስተያየት መጥቷልና ስለዚህም ደግሞ መጽሐፍ ቅዱስ ይናገራል እዚሁ ቆሮንቶስ መጽሐፍ ላይ ግን አንደኛ ቆሮንቶስ ላይ ነው ምዕራፍ 7 ቁጥር 12 ላይ እንዲህ ይላል ሌሎችንም እኔ ላለው ጌታም አይደለም ኮንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተው ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች አለዚያ ልጆቻቸው ርኩሳን ናቸው አሁን ግን የተቀደሱ ናቸው የማያምን ግን ቢለይ ይለይ ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም ብሎ ይናገራልና ይሄ ነገር ሰፊ ሐሳብ አለውና ምንድነው ኦሬዲ ትዳር ውስጥ ግን ይያሉ አንደኛው ሰው ቢያምንና አንደኛው አባታምን አንደኛው ፓርትነር ያላመነ ቢሆን ኦሬዲ ፎርም የተደረገ ሜሬጅ ነው whatever the case አንዴ የተመሰረተ ሜሬጅስ ከሆነ ድረስ በእግዚአብሔር አይን ስር የሚታየው እንደ ቃል ኪዳን ነው ስለዚህ ባለማመኑ ምክንያት ትፍታው አይልም እሚለው እሱ ባይፈልግ ያላመነው ሰው አይ እኔ አልፈልግም አንቺ ጌታን አግኝተሻል በጌታንሽና ካንቺ ጋር አብሬ መኖር አልፈልግም ብሎ ጥሏት ስካል ይደ ድረስ በዛኛውም ሲገለበጥም እንደዛው እሷ ያላመነች ሆና አንተን አልፈልግክም ስላመንክ በዚህ ምክንያት ዳራችን መፍረስ አለበት ብላ ጥላው ስካል ሄደሽ ድረስ ያመነው ሰው ግን እንደውም ትልቅ ሪስፖንሲቢሊቲ ነው የተሰጠው ያላመነውን ሰው ይዞ እንዲኖር ጴጥሮስ መጽሐፍ ላይም እንደዚህ ሆይ ተጻፈ ነገር አለ እንዳውም በክርስቶስ ያለውን ህይወታችሁን ይያዩ ከህይወታችሁ እንዲማሩ ነው የሚለው አይደለም ያላመነው ሰው ካመነው ሰው ይያየ በህይወት ተምሮ እንዳውም ወደ ጌታ እንዲመጣ ያ ትልቅ ብሪጅ መሆን ይችላል ኦሬዲ ፎርም ላደረገ ሜሬጅ ነው ግን ይሄንን አሁንም ደግሜ አጽንኦት ሰጥቼ ማውራው እንጂ ካመንኩና ገና ሜሬጅ ውስጥ ያልገባሁኝ ሰው ከሆንኩኝ ግን ካመነ ሰው ውጪ መልካም ጠባይ ስላለውና እንዲንድ ስላለው ወይም ቤተክርስቲያን ውስጥ ካሉት ወንዶች የተሻለ ነገር ነው ያለው በሚል ግን እንዴት ነው ሹገር ኮትድ በሆነ ወይንም የጣፈጠ በሚመስሉ ምክንያቶች ግን ወደ ትዳር መግባት የለብኝም ይሄ አጭርና ግልጽ እግዚአብሔር ቃል ነው ያው ሁሉም ነገር የሚጀምረው ከመንፈስ ነው እና መንፈሳዊ ነገር ላይ ጨለማ የሆነ ወይ መንፈሱ የሞተ ሁለት ተቃራኒ የሆኑ ሰዎች አንድ ሊሆኑ አይችሉም ጋብቻ ደግሞ አንድ የሚያደርግ እንደሆነ መጽሐፍ ቅዱስ ይናገራል ግን አንድ አሁን ሁለቱም መለየት አለብን ሁሌ እንደዚህ አይነት ነገሮችም አንድ የማይነሱበት ብዙ ሰዎች የማያወሩበት ምክንያት
በስተተኛ በሆነ መልኩ ሰዎች የመረዳት ነገራቸው ከፍተኛ ስለሆነ ነው። ለምሳሌ አዎ በቃ እንደውም ተዳሪን ፈታለው ይሄው በቃ ማምን ነው የሚል አይነት አሳሳብ እንዳይኖራቸው ሰዎች በጣም ይሄን ባጽኖት መናገር እንፈልጋለን። ኦሬዲ ተመሰረተ ከሆነ እንደው በዚህ ስትይ የነበረው ስትናገር እንደነበረው በህይወታቸው ኢየሱስ ክርስቶስን እንዲያያሰው በህይወታቸው መመስከር አለባቸው። ያ ማለት እንደውም እዛ ላይ ያለው ኮንቴክስት አውዱ ምንድነው? በየቀኑ እየተጨቃጨቀች ኢየሱስ ጌታ ነው እመን ምናምን ይያለች ሰውየውን ኢሪቴት እንዳታረገው ነው ማለት በህይወቷ የተቀደሳ አኗኗር ዝግ ያለ መንፈስ በቃ በእንደዛ አይነት ሁኔታ እንድትር ማነው ኢየሱስን እንድታየው የእግዚአብሔርን ፍቅር እንድታይ እንዲረታ በፍቅርና ባናኗሯ ዘይቤ ወይም ባናኗሩ ዘይቤ እንድትረታ ወይም እንዲረታ ነው። እና ያ ነገር እንደውም አንድ አገልጋይ የማያምን ሰው ነበር እና ሚስቱ የምታመን ሆና እሱ ማያምን ነበር እና በጣም በተለያየ ሁኔታ ህይወቷን ያሳደዳት ነበር ይጎዳት ነበር ብዙ ነገር ያረግ ነበር ያው ባለመቀበል በማንቋሸሽ በተለያየ ነገር ማለት ነውና እሷ ግን ጌታን ታመልክ ነበር በቃ በተቀደሳ አኗኗርት ኖራለች የኢየሱስን ፍቅር ተመታሳይ በትህትና የተሞላ በቃ በባህሪዋ ኢየሱስን የሚያሳይ ባናኗሯ ኢየሱስን የምታሳይ ነበረችና ለሱ ባላት መገዛት ማለት ነው። እና በዛ ህይወት ውስጥ አንድ ቀን ቤተክርስቲያን እሷ ስትሄዳለችና ስትሄድ ወደ እንዳትሄድ እሱ እንድትሄድ አይፈልግም እንድታመልክ ጌታን አይፈልግም ጌታን እንድትከተል አይፈልግምና በሩን ዘግቶ ከቤተክርስቲያን ስትመጣ አይከፍትላትምና ወቅቱ የክረምት ወቅት ነበር በጣም ኃይለኛ በረዶ ያለበት ወቅት ነው። ውጪ ተቀመጣለች ታንኳኳለች አይሰማትም እና አልሄደችም ግን እዛው ታድራለች ብርዱ ላይ ማለት ነውና በሩን ተደግፋን ያደረችው ልክ በሩን ሲከፍት ተወድቃለች ወደ ቤቱ እና ብድግ ብላ ወደ ተነስተው ቁርስ ምን ልስራለን ያለችውና በዛን ሰዓት ኢየሱስን ለመከተል ወሰነ እና ትልቅ አገልጋይ ሆኖ የብዙ በጣም ሚሊዮኖች ሰዎችን በወንጌል ይደረሰ ሰው ነውና ይሄን ያደረገችው በህይወቷ በነበራት በቃ በህይወቷ ባላት አኗኗር ነው የእግዚአብሔርን ፍቅር ያሳያችሁ ማለት ነው። ለዚህ እግዚአብሔር ትዳርን በመፍታትን የሚደግፍ አይደለም ይጸየፈዋል። የማያምን ቢሆን እንኳን አንዴ ከተመሰረተ ትዳሩ በዛ አይነት የቃል ኪዳን ግንኙነት ውስጥ ካለው እግዚአብሔር እውቅና የሰጠው ትዳር ነው መቀጠል እንደሚገባ እናስተውላለን። ነገር ግን ከመመስረቱ በፊት ማለት ነው ለመከላከል ነው እንደዚህ አይነት ነገር ውስጥ ለመግባት የተለያየ ፈተና ውስጥ ለመግባት በእርግጥ በጣም ማለት እኔ ፐርሰናሊ ረዳቸዋለሁ የማያምን ሰው አግብተው የሚኖሩ ሰዎችን በጣም ከባድ ህይወት ነው የሚመሩት መንገዳቸው ቀላል አይሆንም ቀላል አይደለም ይቅርና በመንፈሳዊ ነገር እንግዲህ ከላይ ሁሉን ነገር የሚያስተዳድር ነገር ነው አይደል በቃ የሚታየው ነገር ከማይታየው እንደሆነ ነው እናስተውለው። ስለዚህ መንፈሳዊ ነገር በጣም በቃ ከላይ የምናስቀምጠው ነገር ነው ሁሉ ከሱ ስር እንደሆነ አርገን እናምነው ክርስቲያን ስንሆን ጌታን ስንከተል በዚህ አኗኗር በዚህ እምነት ስር ነን ያለነው። ከዛ ውጪ ኢቭን የተለያየ አስተሳሰቦች ወደ ነፍስ ሌቭል ላይ እንኳን አረዳዳችን እንኳን ከፍና ዝቅ ሲል ወይ ሲራራቅ አስተሳሰባችን እንኳን የሆነ ተቃራኒ ሲሆን ለማስታረቅና ወደ አንድ መስመር ለማስከድ በጣም ከባድ ነው ብዙ ዋጋ ያስከፍላል። ምርጫዎቻችን በጣም ይለያዩ እሱን እኮ ለማስተካከል ነው አይደል የተለያየ የተዳራ ማካሪዎች ምናምን የሚመጡት እሱ ከብዶ ነው። በመንፈስ ሌቭል ደሞ ከተለያዩ እነዚህ ሰዎች ከባድ ነው ማለት ትልቅ ስራ ነው የሚጠይቀው። የተለያዩ ማለት እንደው እኮ እንትን አይደለም የሆነ መቀላቀል መታረቅም ይችላል አለም አይደለም ሊቀላቀልም አይችል ብርሃንና ጨለማ እና ለነሱ ሰዎች ነው እንግዲህ የተናገረን የነበረው። ብዙ ሰዎች በርግጥም እንሳማል እኔ በራሴ ልምድ ያጋጠመኝ አንድ ትልቅ ሴት ቤተክርስቲያን ውስጥ የማከብራት ሴት እኔ ባላገባውበት ወቅት ነውና እንደኔ አይነት ያላገቡ ሴቶች አብረው የነበሩ በቤተክርስቲያን ውስጥና ጌታና ገለግል ነበርና ለምድም አታገቡት አለችም መጣ ትልቅ ሴት ናትና እሷ እንግዲህ የሚያምን ሰው አግብታ የኖረቻለች ሴት ናት ምን አለችን ለምድም አታገቡት ሲባል ግማሹ በቃ እየቀለደ ምናምን አይ ቤተክርስቲያን ውስጥ ቆይታሉ ማን እናግባ ምናምን መባል ተጀመረና ያቺ ሴት ምንድን ያለችው መጨረሻ ላይ እንዴ ወጣችሁ በአለምም ቢሆን መልካም ባህሪ ያለው ሰው ለምን አታገቡ ማለት ይሄ መረዳት ስለሌላት ነው በተዳሯ ደስተኛ ያልሆነች ሴት ናት ሴትዮዋ በጌታ የሆነን ሰው አግብታ በብርሃን ውስጥ ያለ መንፈሱ የዳነን ሰው አግብታ እንደዛ አይነት ትግል ካለ ከጨለማ የመጣው ደግሞ እንዴት እንደሚሆን መገመት እንችላለን። እና ምንድነው ይሄ ከላይ ሳር መስሎ ውስጡ ገደል ያለው ማለት ነው በቃ ሳር ነው ብለን
በጣም ያምራል ብለን ስንሄድ ገደል ውስጥ ነው መንገባው ሰይጣንም በየተከፈተ በር ያገኛል ወደ ህይወታችን መግባት የሚችልበት እና ያንን ሁሉ ውጊያ መጋፈጥ ነው የሚሻለው እዛ ውስጥ ገብቶ ወይንስ ያመነ ሰው አግብቶ የነዛ ባህሪዎቹን አስቸጋሪ የሆኑ ባህሪዎች ቢኖሩት እንኳን እሱን ለመፍታት መሞከር ነው ይሄ እንግዲህ ግልጽ ነው ከላይ የሚያስተዳድረው ለምሳሌ አገር እኮ መንግስት ሲቀየር መጀመሪያ መንግስት ተቀይሮ ነው አይደል ከስር ያሉት አሰራሮቹ ታች ሌቭል ላይ ያሉት ነገሮች ለውጥ የሚመጡት መጀመሪያ ግን በቃ ያን ሀገር የሚገዛው ምርጫዎች ተካሂደው ምናምን መንግስት ይቀየራል አይደል ከዛ በኋላ ሌላውም በዛው መሰረት እየተቀየረ ይሄዳል ስለዚህ ከላይ ያለው ሁሉን የሚገዛው መንፈስ ይያለ እሱ የተለያየ ሆኖ የተሻለ ህይወት ይኖራል የሚለው ነገር በጭራሽ አያስተማምንም እኔ የተከፈለ ህይወት አለን ብዬ ስለማላምን ልክ ነው ግን ደሞ በተለያዩ አጋጣሚዎችም ደግሞ የምናያቸው ሰዎችም አሉ። አሁን እኮ ምናልባት አስተያየት ሰጫችንም ደግሞ በትክክል አንቺ ቀደም እንዳነሳሽው በጌታ ከሆነው ሰው ይልቅ በጌታ ያልሆነ ሆኖ በጣም ሞራሊስት የሆነ ደሞ ሰው አለ። የለም ብለን እኮ ዲና ያናደርግም አይደለ? በጣም መልካም ሰዎች ጌታን የማይከተሉ እኔ እንደውም ማቀው ሰው አለ። ኤቲስት ነው እግዚአብሔር አለ ብሎ የማያምን ሰው ማለት ነው። ዝም ብሎ ኑሮን የሚኖር በራሱ ፕሪንሲፕሎች ላይ ተደግፎ ኑሮን የሚኖር ግን በጣም ክርስቲያን ጋር የማታገኙን አይነት ሞራል መታገኝበት በጣም ይሄ እንዴት ነው ንጽህናውን ጠብቆ ያው በሞራል ሴንሱ ነውኮ በመንፈሳዊ ሴንሱ አይደለም ግን በሞራል ሴንሱ ንጽህናውን ጠብቆ የሚኖር ሰው የሰውን የማይነካ የሰውን የማይፈልግ ሰውን የማያስቀይም በጣም መልካም ባህሪ ያለው ሴቶችም ደግሞ ሊያገቡት ዊሽ ሊያረጉት የሚችሉ አይነት ባህሪ ያለው ሰው አቃለው ለምሳሌ እንዲህ አይነት ሰዎች ይኖራሉ ብዬ አስባለሁ ሴትም ወንድም ግን እንደዛ አይነት ባህሪ ያላቸው ማለት ግን ወደ ትዳር ውስጥ ለመግባት እኔ ያመንኩኝ ሆኜ ያንን ሰው እንዳገባ ግን የሆነ የተመቻቸ ባክግራውንድ ይሆናሉ ብዬ ግን አላምንም እኔ ምክንያቱም ማለት ይሄ ሁሉ እኮ ነገር የሚወራው እኮ ትዳር ውስጥ ከተገባ በኋላ የሚፈጠረውን ችግርና ኮንሲኩዌንስ ስለምናቅ ነው እኮ አይደለም እንዴ መጥፎ ባህሪ ያለውም ያመነ ሆኖ መጥፎ ባህሪ ያለውንም ሰው እንዲያገባ አላበረታታም በቃ ለዛ ነው መጀመሪያ ገና በእጮኝነት ጊዜ ላይ ገና በጓደኝነት ጊዜ ላይ ገና ሪሌሽንሺፑ ፈርዘር ሳይሄድ ወደ ኮቨናንትነት ሳይያድግ በደንብ አስተውሎ ማየትና መመርመር እግዚአብሔርን መጠየቅ በጉዳዩ ላይ በደንብ ጊዜ መውሰድ ያስፈልጋል ምንም የሚያሯሩጥና የሚያጣድፍ ነገር የለም ብለን ከዚህ ቀደምም አውርተናል ሌታሎን ያላመነ ሰው ይቅርና ምንም እንኳን መልካም ባህሪ ቢኖረው የመንፈሳዊው ነገር ሁሉ ጊዜ ሩል ያደርጋል ይሄንን ነገር እኔ አንደኛ ዮሐንስ ላይ ያለው ቃል የሚጠቀልለው ይመስለኛል ልጆች ሆይ ኃጢያት እንዳታደርጉ እጽፍላችኋለሁ ኃጢያትን ብታደርጉ ግን በአብ ዘንድ ጠበቃለን ኃጢያት ለማድረግ አይደለም አሁን የተጠበቃችን ኢየሱስ ክርስቶስ ኃጢያትን ለማድረግ ላይሰንስ አይደለም ኃጢያትን የምናደርግበት ፈቃዳችን አይደለም ግን ኃጢያትን እንዳናደርግ ተጽፎልናል ኃጢያትን ብናደርግ ደግሞ መውደቂያችን ደግሞ የኢየሱስ ደም አለልን ጠበቃለን ኢየሱስ ልክ እንደዛ ሁሉ ያላመነ ሰው አግብተው ያሉ ልክ ቀደም እንዳነሳሻት ሴት ያላመነ ሰው ያገቡ ሴቶች ባላቸውን በህይወት ምሳሌ ሆነው ወደ እግዚአብሔር መንግስት አምጥተውታል ማለት ያላመነ ሰው ለማግባት ማበረታቻ አይደለም ምክንያቱም የሚያስከፍለው የራሱ ዋጋ ያስከፍላል ቀላልም አይደለም በጣም ጸጋ የሚጠይቅ ነገር ነው ከሚስትነት ከባልነት በፊት እህትነትና ወንድምነት ይቀድማል በነገራችን ላይ አንደኛ ቆሮንቶስ ምዕራፍ 9 ላይ ሐዋርያው ጳውሎስ ምን አለ? እኛ ብቻ ነን ወይ እንደነ ኬፋ እህት ሚስቶቻችንን ይዘን የመዞር መብት የሌለን አለ። ከሚስት በፊት ምን አስቀድማል? እህት ሚስት ከየት ነው የሚገኘው? ከእህቶች መካከል ነው ማለት ነው። እህት ሚስት ነው የሚባሉት ራሱ የክርስቲያን ሚስቶች እህት ሚስት ወንድም ባሌ ነው ባሌ ብቻ አይደለም ወንድም ባሌ ነው። ለዛ ነው በዓለም ካለው ነገር በይበልጥ ክርስቲያን ባልና ሚስት እኮ ባልና ሚስት ብቻ አይደሉም እህትና ወንድምም ናቸው። አንዳንድ ጊዜ እኮ ባል በሚስቱ ላይ የሚያደርገው ነገር በእህቱ ላይ ቢሆን የማያደርገው ነገር ነው አይደል? የሚያደርገው ሚስቱም በባሏ ላይ አደረገች ተብሎ የምንሰማው ክፋት በወንድሟ ላይ ቢሆን የማታደርገው ነው። ወደ ክርስትና ስንመጣ ግን ሊኖረን የሚገባው መረዳት ምንድነው? ባሌ ብቻ አይደለም ወንድሜም ጭምር ነው እህቴም ጭምር ናት ሚስቴ ብሎ ማሰብ አለበት። ለዛ ነው እህት ሚስቶቻችንን ይዘን መዞር አንችልም ወይ ብሎ የተናገረው። ባሏ ስለሞተባት ሴትም ሲናገር ሐዋርያው ጳውሎስ ምንድነው ያለው?
በጌታ ይሁን እንጂ ይወደደችው ልታገብ የማይደራደርበት አንድ ነገር መጀመሪያ ያስቀምጣል እንትን ይሁን እንጂ የምንለው አለና አይደል በጌታ ይሁን እንጂ የሚለው የማይደራደርበት ነገር ነው ከዛ ሁለተኛ ቢመጣው ምንድነው ይወደደችው እንግዲህ መውደዷ በምን አይነት መመዘኛዎች ተለክቶ ነው የሚለው ነገር የመውደድ መመዘኛው ላይ አስቀድማ መስራት አለባት ይሄ ኮራፕትድ የሆነው የተበከለው መመዘኛ ያላት ሴት ከሆነች ምናልባት ዲስሪስፔክት የሚያደርጋትን የሚንቃትን የሚያንቋሻትን ፊቱን የሚያዞርባትን ጥሏት የሚሄደውን ልትወድ ትችላለች ስለዚህ የመውደጃ መመዘኛዎቿን መጽሐፍ ቅዱሳዊ በሆነ መልኩ የሰራች ሴት ግን በጌታ ይሁን እንጂ የወደደችውን ማግባት መርታላት ብሎ ሲያስቀምጥ እንመለከታለን ስለዚህ ይሄ ምን እንደራደረበት ጉዳይ አይደለም ከዚህ ግን ወድቀን በነገኝ ደግሞ የእግዚአብሔር ምህረት ያነሳል የእግዚአብሔር ምህረት ያነሳናል ቻሌንጆቹ እጅግ ብርቱ ናቸው እጅግ ጠንካራ ናቸው በዚህ ሁሉ ውስጥ ግን እግዚአብሔርን አክብረንና አስከብረን በመኖር በመሳሪያዊ ህይወት የፓርትነራችንን ህይወትም ማዳንና መለወጥ እንችላለን ማለት ነው ስለዚህ ተመልካቻችን ጥያቄ በዚህ መልኩ የተመለሰለት ይመስለኛል የመጨረሻ ጥያቄ የምናነሳው እንግዲህ አንድ ተመልካቻችን ያለን ነገር አለ ምንድነው ይሄ ፕሮግራም ወደ ፌሚኒስትነት እንደማይወስዳችሁ በምን ልግጠኛ ናችሁ የሚል ነገር አንስቷልና ትንሽ ነገር በሉበት ስለላ ከተነጋገር እንደነበረው እስካሁን ድረስ መልእክያችን የእግዚአብሔር ቃል ነው እኛም ከእግዚአብሔር ቃል ውጪ በራሳችን ትክክል የሚመስል ነገር ብንነጋገር ለስተት በጣም ተጋላጭ ነን ወይ ወደ ስተት ማንሄድበት ምንም ምክንያት የለም እዚህ መልእክያችን የእግዚአብሔር ቃል እስከሆነ ድረስ ዓለም ምንም ይበለው ፌሚኒስትም ይበለው የተለያየ ስም ቢሰጠው ያ ነገር ከዛ ነገር ጋር ተመሳሳይ ነገር ከሆነ አልሆነም ተቃራኒ ሆነ ተመሳሳይ ሆነ ወይም በዛ ዳይሬክሽን ሄደ እሱን አይደለም እኛ የምናየው የእግዚአብሔር ቃል የምለውን ነገር ይደግፋል ወይ ወይም የእግዚአብሔር ቃል ከመለው ነገር ተጻራሪ ከእግዚአብሔር ቃል ተጻራሪ ነገር ነው ወይ እየተናገርኩ ያለሁት ወይም ማስተላልፈው ሐሳብ መንፈሱም የሚለውና ግን ጥርት አርጋ ማለፍ ምን ፈልገው የሆነ የተደበቀ ሌላ አጀንዳ የለንም ምንድነው ግን አሁን ፌሚኒስትነትን ትንሽ ለተመልካቾቻችን ግልጽ ብታረጊ እንግዲህ ፌሚኒስት የምንለው የሴቶች እንቅስቃሴ ነው ወይ የሴቶችን መብት ለማስከበር ሴቶች በረጅም ጊዜ ከነበራቸው ጫና ጭቆና እንዲወጡ መብታቸውን ማስከበር አለባቸው የሚል እንቅስቃሴ ነው እና ይሄ እንቅስቃሴ እንግዲህ ብዙ አመታትን አስቆጥሯል ብዙ መልካምም የሆነ ክፉም የሆነ ስራዎችን ሰርተዋል አይነቶችም አላቸው አንድ አይነት አይደሉም ለምሳሌ ጽንፈኛ የሆኑ ፌሚኒስቶች አሉ ጽንፈኛ የሆኑት ወንድ አያስፈልግም ያለ ወንድ መኖር ይችላል ኢቭን ማርገዝ ራሱ የለብንም እግዚአብሔር ያዳላል የሚል እኛ የማንደግፋቸውን ሐሳቦች የሚያራምዱ ናቸው ሌሎቹ ግን ደግሞ ሊበራል የሆኑት አሉ ፌሚኒስቶች እነሱ ደግሞ ሴቶች ተበድለዋል የሴቶችን መብት ማስከበር አለብን ብለው የተለያዩ ፕሮግራሞችን ቀርጸው ፎርማልም በሆነ እንደ ህይወት ዘይቤም ደግሞ በህይወታቸው ያን ነገር በማየት አንድ ነገር ሲያዩ ይሄ ነገር ሴቶችን ይጎዳል የሚል ነገር ይዘው ይሄዳሉ ምክንያቱም ሲስተም ውስጥ ያለ ማህበረሰቡ ውስጥ ያለ ነገር ነው ጭቆናው እዛ ውስጥ ነው ያለው ስለዚህ እሱን ለመቀየር እያንዳንዱ ማስበው ነገር ማደርገው ነገር በዛ መነጽር ማየት አለብኝ ብለው የጀመሩት እንቅስቃሴ ነው እኛ ደግሞ ምናየው በእግዚአብሔር ቃል ማለት በእግዚአብሔር ቃል እያንዳንዱ ነገር ማረገው ነገር በሙሉ በእግዚአብሔር ቃል ሳይው ምን ይመስላል የሚል ይሄ ነው ልዩነታችን ያው እንደውም ይሄ ተመልካቻችን ወንድም ኦር ሴትም ሊሆን ይችላል ግን ተመልካቻችን እንደውም ሞር እኛ በዚህ ጉዳይ ላይ ያለንን አቋም ለመገንዘብ ይረዳው ዘንድ መመክረው ነገር ምንድነው ቀደም ብሎ የሰራናቸው ቪዲዮዎች አሉ እንደውም አሁን በጣም ወደ ማስተዋል እየመጣ አንድ ሴት ባልሆን ኖሮ በሚል ታይትል የሰራነው ቪዲዮ አለና ፌሚኒዝም ስለ ፌሚኒዝም በጣም ያነሳነው ነገር አለ እዛ ጋር የእግዚአብሔር ቃል ደግሞ እንዴት አድርጎ ይመዝነዋል ይሄንን አከሄድ የሚለው በደንብ የተነሱ ነገሮች አሉ አሁን ላይ ደግሞ ከረንትሊ በአለም ሲስተም ውስጥ ፌሚኒዝሞች ያራመዱ ያለው ነገር ከምንድነው የመጣው ፕሮብለሙ አለ ወይ ችግሩ አለ ወይ ሴቶች የበታች ተደርገዋል ወይ በቤተክርስቲያን ውስጥስ ሴቶች በእኛ ማህበረሰብ ውስጥ ራሱ ያለው ችግር ምንድነው የሚለው በደንብ ችግሩን አውጥተን አብራርተን ከዛ ደግሞ መፍትሄ የምንላቸውን የመፍትሄ ጠቋሚ የሆኑ ሐሳቦችንም ደግሞ ያቀረብንበት ቪዲዮ አለ ስለዚህ ያንን ሁሉ መለስ ብሎ ማየት ቢችል በደንብ አድርጎ መረዳት ይችላል ብዬ አስባለሁኝ ሰው ፌሚኒስት ብሎ ስም ሊሰጠው ይችላል ግን እኛ በደንብ አድርገን በዚህ ዙሪያ ማንጸባረቅ ምን ፈልገው መጽሐፍ ቅዱስ ምን ይላል የሚለው ነው ኤግዚስት ለሚያደርገው ፕሮብለም ምን ይላል መጽሐፍ ቅዱስ ምንስ መደረግ አለበት የሚለው እንዴት መሆን አለበት የሚለው
በደንብ አድርገን እሱን ሐሳብ ነው በደንብ አድርገን እናራመደው። እንደው ለየት ባለ መንገድ ከሴቶች ጋር ነገሩን እኛም ሴቶች ስለሆነን ከሴቶች ጋር ነገሩ ተያይዞ ነው እንጂ የሰራናቸው ፕሮግራሞች በአጠቃላይ በጨለማ ውስጥ ሆነው ጉልበታም የሆኑ ነገሮችን ከጨለማ የተነሳ ጉልበታም የሆኑ ነገሮችን ወደ ብርሃን የማውጣት ነገር ስለ ሴቶች ብቻ ሳይሆን በተለያየ መንገድ ስለ ወንዶችም የሰራናቸው ቪዲዮዎች አሉ። እነሱን ሁሉ ወደ ብርሃን በማውጣት ወሰን ለምሳሌ የሴቶች ጉዳይ ብቻ አይደለም የወንዶችም ነው። ወሰናቸው የሚጣስባቸው ሴቶች ብቻ አይደሉም። ምንም እንኳን በይበልጥ ሴቶቹ ወሰናቸው እንዲጣስባቸው በተለያየ ምክንያት የተጋለጡ ቢሆኑም ነገር ግን ወሰን ጣሽ ሴቶችም አሉ፣ ወሰን የሚጣስባቸው ወንዶችም አሉ። ስለዚህ የተለያየ ነገሮችን ሁሉንም ማህበረሰብ ያማከለ ነገር እንሰራለን። ነገር ግን ችግሮችን በመናወጣበት ጊዜ የችግሩ ሰለባ በአብዛኛው ሴቶቹ ከሆኑ ስለ ሴቶቹ በይበልጥ ሊያጠነጥን ይችላል ጉዳዩ እንጂ እኛ የእግዚአብሔር ቃል እንደሚለው የሚኖር ማህበረሰብን መቅረጽ እንጂ ለሴቶች መብት ተሟጋች እና ወንዶችን ጨቋኝም ይሄንን የተባለውንም ሐሳብ አቀንቃኞችም አይደለንም። ነገር ግን እንደው አንድ ትልቅ እግዚአብሔር ሰው በኒቆዲሞስ ሾው ላይ እኔ ያቀረብኳቸው ሰው በዚህ ጉዳይ ላይ የሰጡት ነገር ምንድነው? ይሄ ቀደም አንቺ ያልሽውም ጽንፈኛ የሆኑት ይሄ ሴታዊትነትን የሚያራምዱትም ሴቶች መነሻቸው ለፌሚኒዝም መነሻው ቤተክርስቲያን ናት። ለፌሚኒዝም መፈጠር ቤተክርስቲያን ናት ትልቅ ኮንትሪቢዩሽን ያላት የሚል ነገር እሳቸው በዚህ ጉዳይ ላይ በጣም ብዙ ጥናቶችን ያደረጉ መጽሐፍቶችን የጻፉ ብዙ ርቀት የተጓዙ ሰው ናቸውና ከቤተክርስቲያን ውስጥ ነገሮቻቸው በጨለማ የተያዙባቸው ወደ ብርሃን ያልወጣላቸው መብታቸው የተረገጠባቸው ሴቶች ናቸው ከቤተክርስቲያን ውስጥ ተነስተው ይሄንን እንቅስቃሴ ወደ አደባባይ አምጥተው እንደዚህ አቢዩዝ ሊደረግና ወዳልተፈልግ አጣጫ ሊያመራ የተቻለው ማለት ነው። ስለዚህ አሁንም ቤተክርስቲያን ዝም ባለችበት ነገር ዓለም የምትለው ነገር አላት። ስለዚህ ቤተክርስቲያን ዝም ማለት የለባት፣ ድምጽ መሆን አለባት፣ ስታንዳርድ መቀመጥ አለባት። ህግ ከጽዮን ነው መውጣት ያለበት። ቤተክርስቲያን ለሴቶች ካልተሟገተች ለሴቶች እንሟገትላችኋለን የሚሉ የሚያባብሉ ሰዎች ይነሱና ይወስዷቸዋል። የተጣመመ ነገር ይዘው ይወስዷቸዋል። እና ሰይጣን ብዙ ጊዜ የሚጠቀማቸው ትሪኮች እንደዛ ናቸው። የእግዚአብሔርን ህዝቦች ቅዱሳን እያባበለ እያማለለ የሚወስድባቸው ነገሮች አንዱ ይሄ ነው። አንቺን የሚሰማሽ ለአንቺ ቤተክርስቲያን ውስጥ ስፍራ የለም ብሎ እያማለለ የወሰዳቸው እህቶች ቤተክርስቲያናቸው በጣም ብዙ አሉ። ብዙ እኛ እንኳን የምናውቃቸው ብዙ አሉ። እኔ በትክክል በአካል እንደዚህ ፐርሰናሊ የማውቃቸው ለአንቺ የሚሆን ስፍራ ቤተክርስቲያን ውስጥ የለም፣ የአንቺ ፖቴንሻል ቤተክርስቲያን ውስጥ መገለጥ አይችልም ብሎ የወሰዳቸው፣ ዓለም ላይ ግን የተመቻቸ ፕላትፎርም የፈጠረላቸው። እንዲሁ አይተን ከሆነ ሰይጣን ብዙዎችን የሚያባብልበት የተለያዩ አይነት ሜቶዶች አሉት። ቅድም ባነሳ ነው ጉዳይ ላይ ራሱ ይህንን ብጨምር ደስ ይለኛል። የማያምኑ ሰዎችን እንዲያገቡ በጣም መልካም የሚመስል ጠባይ ያለው ሰው ያመጣላቸዋል። ከታለው ከወጡ በኋላ ግን በዛው ይቀጥላል ወይ? እያየ ነው ያለነው ነገር ነው፣ አይቀጥልም። አይታችሁ ከሆነ ለምሳሌ ግብረ ሰዶማውያን ለጓደኝነት በጣም የተመረጡ ናቸው ይባላል። በጣም መልካም የሆነ ጠባይ ያላቸው በጣም ፍሬንድሊ ናቸው፣ ለጓደኝነት የተመረጡ ናቸው ይባላል። ይሄንን ነገር ክርስቲያን በማስተዋል ማየት የለበትም ወይ? ከቤተ ክርስቲያን ውስጥ ያሉ መብታችንን የሚያስከብሩ የሚመቹ የሚመስሉ በጣም ብዙ ኦፖርቹኒቲዎች ሊኖሩ ይችላሉ። ምክንያቱም ዋናው ዓላማ እኛን ከመርከቡ ማስወጣት ስለሆነ፣ መርከቡ ውስጥ ሆነን መቆየት ግን እነዚህ ሁሉ ቴምፕቴሽኖች ተቋቁመን ትልቁ የክርስትና መንገድ ነው ብዬ አስባለሁኝና ይሄንንም በዚህ መልኩ ብናየው ጥሩ ነው። ፌሚኒዝም አክራሪዎቹም የተፈጠሩት በቤተክርስቲያን ዝምታ ነው። ቤተክርስቲያን በእያንዳንዱ ጉዳይ ላይ እውነተኛውና እንደ እግዚአብሔር ቃል የሆነውን መርህ መስጠት አለባት የሚል እምነት ስላለን ነው ሀሳቦችን የምናነሳው እንጂ እንደዚህ አይነት ጽንፍ ውስጥ የመግባት ሀሳብ ስላለን አይደለም። ሌሎች እንግዲህ ተደጋጋሚ ጥያቄዎች ያሉት ስለ ወሰን ወይም ባውንድሪ የሰራ ነው ቪዲዮ ላይ ተጨማሪ እንፈልጋለን የሚሉ ሰዎች አሉ። በተለያዩ አቅጣጫዎች ወሰናችንን እንዴት ማስቀመጥ እንደሚገባን፣ እንዴትም የሌሎችን ወሰን ማክበር እንዳለብን ከተለያዩ አቅጣጫዎች ብታሳዩን፣ ከወጣትነት፣ ከጮኝነት፣ ከትዳር፣ ከልጆች፣ ከስራ፣ ከጓደኝነት፣ ከቤተክርስቲያን አቅጣጫ ብቻ ባታደርጉት፣ በተለያየ መንገድ መጽሐፍ ቅዱሳዊ በሆነ መልኩ እንዴት ወሰናችንን ማስቀመጥ እንደምንችል ብታሳዩን ያሉ ሰዎች አሉ። ወደፊት በተደራጀ መልኩ ረዘም ባለ በደንብ ሁሉን አካታች በሆነ መልኩ ቪዲዮዎችን አዘጋጅተን ወደ እናንተ እንደምናደርስ ቃል እንገባለን ከወዲሁ ማለት ነው።
የተወደዳችሁ ተመልካቾቻችን ቀደም ሲል በነበሩን 3 ቪዲዮዎች ላይ ተንተርሳችሁ የሰጣችሁን አስተያየትና ጥያቄዎቻችሁን ይዳሰስንበት ወደ ብርሃን የተሰኘው የዛሬው ፕሮግራማችን ይሄንን ይመስል ነበር። በቀጣይም አስተያየታችሁ አይለየን፣ ጥያቄዎቻችሁንም አድርሱን። ደስተኞች ነን አስተያየት ስለሰጣችሁን ስለከተታችሁን እጅግ አድርገን እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።